ጠና ስልልኝ ተመልካቾቻችን ጥበብ በፋና የተሰኘው የመዝናኛ ፕሮግራማችን እነሆ ተጀመረ የሚሰሩ እጆች ነገን አሻግረው ያሉ የሚሰሩ እጆች ሁሌም ሙሉ ናቸው የሚሰሩ እጆች ጥበበኞች ናቸው ጥበበኞች ደግሞ የዚህ ፕሮግራም ቤተኛ ይሆናሉ የዛሬው እንግዳችን ሁለገብ ባለሙያ ነው ከ12 በላይ ፊልሞችን ሰርቷል ከዛም በተጨማሪ በአራቱም ቲያትር ቤቶች ውስጥ እየተጋበዘ እንዲሁም ከኢንተርፕራይዞች ጋር በመሆን በርካታ ቲያትሮችን ተጫውቷል አሁን ደግሞ ተፈላጊነታቸው እየጨመረ ከመጡ የስዕልና የቅርጻ ቅርጽ ባለሙያዎች ውስጥ አንዱ ለመሆን በክቷል ዘርፈ ብዙ ኪናም ነው አርቲስት መስፍን አይፎክሩ የዛሬ የጥበብ በፋና ቤተኛ አርጌዋለሁ አብራችሁን ቆዩ እንኳን ደና መጣ ቀጨኔ ነው ያደከው ቀጨኔ ደግሞ እጅግ በጣም ባለሙያ የፈራበት ሰፈር ነው የእደ ጥበብ ባለሙያው የሚፈልቀው ከቀጨኔ ነው የእጅ ባለሙያው የሸክላ ስራው እንዳለ እነዚህ ስራዎች እንዳለ መፍለቂያቸው ቀጨኔ ነው እና ምናልባት እዛ ሰፈር ውስጥ መኖርህና ማደግህ አሁን ላለህበት የስራ የሙያ ሁኔታ ተጽዕኖ አድርጎ ይሆን አዎ አጋጣሚ ልክ ነው ግን አጋጣሚ ሆኖ የእኔ ቤተሰቦች በንግድ ውስጥ ናቸው ያሉት ንግድ ማለት ትልቅ የሆነ የሆቴል ና ምናምን ላይ ወደዛ ነገር ውስጥ አልነበርኩኝም ግን እዛ አካባቢ የሚሰሩ የእደ ጥበብ እንትኖችን በጣም እመለከታለሁ በጣም ኢንስፓር ያደርገኛል በየቦታው እየሄድኩ በቃ ትኩረት ሰጥቼ ነበር መለከተው እና ስመለከታቸው ለምሳሌ ቀለም ይቀባሉ አርት ነው እሱ ራሱ ስዕል ነው የሚሰሩት እነዛ እነዛ ነገሮች አትራክት ያደርጉኝ ነበር የሸማ ስራው ራሱ የሸማ ስራው የሚሰሩት እዛ ውስጥ ጥበቡ ምኑ ምኑ እስከ ሽሮ ሜዳ ድረስ እየሄድን ልጅ ሆነን በቃ እንመለከት ነበር በዚህ አጋጣሚ ይማረው ና ተፈሪ ተሾም አርቲስት ነው አሁን ቤዮቴለን ጓደኛ ነው አብሮ አደጌ ነው ከሱ ጋር ሆነን በጭቃ ሁሉ ለመስራት ይሄ እዛ በሚሰሩበት ጭቃ በሬ እየሰራን የሆነ ነገር እየሰራን በቃ ትክክለኛ እንዲመስል እያደረግን ልጅ ሆነን ሁሉ ይህንን እንሞክር ነበር ከዛ ውጪ ቀለም ሸክላ ምናምን ሲቀቡ ቀለሞቹን በቃ ዝም ብለን እየተቀበልን አንዳንድ ነገሮች በመስራት በቃ ልምምድ የጀመር ነው ከዛ ጀምሮ ነው አጋጣሚ ከአጀማመሪ ስለመጣህ ነው እንጂ ቀለሙ እንግድ አደለንም በቃ እንግድ አደለሁኝ ምን በበኩል በልጅነት ይሄ በቃ በልጅነት የጀምሮ ዝም ብዬ ቀለሞቹን ከነሱ ብዙ አይነት ቀለም ነው የሚጠቀሙት አይተ ከሆነ እና ያንን ቀለም እየተቀበልኳቸው የተለያየ ነገር ሰራሉ እና ያ ነገር ነው ወደ ትምህርት ቤት አድጎ ሄደ ትምህርት ቤት በቃ ያው እያለን እያለን ወደዚህ ደረጃ ይደረስ ነው ቁስቋ ምንስ እንዴት ታስታውሷለ ቁስቋም ትልቅ ሆሊዩድ ነው ለእኔ አደለ ሁሉን ነገር በቃ አስተማሪዎች ገዛ ነበረ በጣም እጅግ በጣም ያው የዛ ጊዜ ብዙ ጊዜ ሳሊ እንድትሆን አይመከርም ወይ ደግሞ የኪነ ጥበብ ሰውም እንድትሆን አይመከርም እና ምንድነው የምናደርግ የነበረው ያው ተደብቀንም ቢሆን ማዕከል ውስጥ ማል ነው በአካዳሚው የበለጠ ጥሩ እንድትሆን ነው ቤተሰብን ማንም ደስ የሚለው እና እየተደበቅንም ቢሆን እንሰራ ነበር እና ጥሩ ነበር አስተዋጽኦ ምንድነ የትምህርት ቤቱ ያው ቦታው ጫካማ ቦታ ነው ተራራማ ይበዛዋል እነዚህ እነዚህ ነገሮች ለእይታ በጣም ወደ ስዕሉ የበለጠ እንድቀርብና አሁን በተለይ በምንሰራው በኋላ እንመለስበታለን ብዬ አስባለሁ ይሄ የዋሻው የፋውንቴኑ የምናምኑን ስራ እዛ ወንዞች ታያለ ናራል የሆኑ ወንዞች ተፈጥሮ ቁስቋም ደግሞ የሚገርም ቦታ ነው የሚገርም ቦታ ነው እና ድረስ እየወጣል ነው የምንለው እና የነበረው የዛ ያለውን የምንመለከታቸው ነገሮች ያው ሳንወድን በግድ ወደዚህ ነገር ውስጥ አስገብቶናል አብዛኞቹ ሰዎች ወደዚህ ናቸው ብዬ ነው ማስበው ወደ ፊልም ስራዎች እና ጸማኮ ፊልምን አስታውሷለሁ በወቅቱ በጣም ተወዶ የነበረ ፊልም ነው በጣም የሚገርም ፊልም ነበረ እና ያኔ በቪኤች ዘመን ማለት ነው የፊልም ኢንዱስትሪው ብዙ ባልተስፋፋበት ዘመን እዛ ላይ ከፍተኛውን ድርሻ ወስደህ ተጫውታል የፊልሙን በመተወን በማስተባበር አልባሳቶችን በማዘጋጀት እንዲሁም መጨረሻ ላይም የወርቅ ተሸላሚ ነበርክ እና ጊዜውን እንዴት ታስታውሷል በጣም የሚገርም ነው አሁን የቪችስነቱ ሳይሆን የፊልሙም ፈርቀዳጅ ብዬ የማስበው እሱ ምክንያቱም ያው በጣም ብዙ ሰዎች እንደሚያስታውሱት የመጀመሪያው ፊልም ነው ማለት ሰማኮ እዛ ላይ በጣም ትልቅ ድርሻ ነበር በተለይ ሀመር አካባቢ የነበረው እዛው እየኖርን ቋንቋቸውን እያጠናን ከሰዎቹ ጋር ገለታ ተግለጻዴቅ እኔትና የታምሩ ምናምን የነበሩበት ትልቅ ግሩፕ ነበር እና በጣም አስገራሚ ነበር እንግዲህ አሁን ላሉት የፊልም እድገቶችም መነሻው እሱ ይመስለኛል እዛ ላይ በመሳተፊም ትልቅ እንትን ነበረኝ እና እንደዛ እያለን ነው እና እሱ ላይ እንግዲህ ያው በዚሁ ይሄ ሙያው አብሮኝ ስለነበረ የስዕልና የቅርጻ ሙያ እዛ ላይ ከሴቲንግ ጀምሮ አንዳንድ ነገሮችን ሁሉ ዲዛይን ማድረግ ከአዘጋጁ ጋር ከአዘጋጁ ጋር በመሆኑ የተለያዩ ነገሮችን እያመጣ ዘካርያስ ነበሩ በጣም ትልቅ ሰው ነበር እሱ ላይ ብዙ አስተዋጽኦ ነበረኝ ና ምክንያቱም በዚህ በስዕሉም በኩል አልባሳቶችም እንዳልከው የደርግ ልብሶች አሉ እዛ ላይ እነሱ ድራሻቸው ጠፍቶ ስለነበረ እነሱን መልሶ ለማምጣት ልብሶቹን እንደገና ለመመለስ በጣም ብዙ ጥረት አድርግ ስለነበረ እነዛ እነዛ ጥረቶች የታይተው እንግዲህ በፊልሙም ላይ ተዋናይ ነኝ መሪ ተዋናይ ቦታ ይዥ ነው የምሰራው እሱ ላይም አስተዋጽኦ ስለነበረኝ ያው ከአራቱ ተሸላሚዎች አንዱ ነኝ እኔ ወርቅ ተሸላሚ ነበርኩ እና ቆንጆ ነበር እንደው ያ ይሆን እንዲ አሁን ማን ያውጣው ከዛ በኋላ የታሰረ ፍቅር የሚሉ ፊልሞችን ሰርተል የሚገርመው እሱ እንደ ድል ሆኖ አሪፍ አሪፎቹን ጀምረ ናቸዋል አሁን የደረሰበት ደረጃ ላይ ባይሆንም በዛ ጊዜ አሁን አድቬንቸር ስትል እሱን ትጠራለ እንትን ደግሞ ሆረር ስትል ደግሞ ማን ያውጣውን ትጠራለ ሌሎች አክቲንግ አክሽን ደግሞ ስትል መዘዝ የሚል ፊልም ነበረን መጀመሪያ የመጀመሪያ የመጀመሪያዎቹ ማለት ነው እንግዲህ ፊልም አክሽን ሳይሰራ በፊት ጀምረ ናቸዋል ያው ፒላሮቹ ነን ብል ይጨለኛል አሟሽተናል አሟሽተናል የከበደ ደገፉን ያዘጋጀውን ጠብታውን ትያትር ይዛችሁ ከ ወደ ክልል ሄዳችሁ ነበረ ግን ጠብታው ቲያትርን እኮ አዲስ አባ ላይ አልሰራህም አትሰራውም ነበር አዲስ እንዴት ነው አመራረጥ እኔ እንግዲህ ሀገር ፍቅር ከበደ ደገፉ አጋጣሚ ሌላ ሌላ ትወና ላይ አይቶኝ መድረክ ላይ አንዳንድ ጊዜ ምን አለ እዚህ አዲስ አበባ ላይ የሚሰሩት ተዋናዮች ብዙ ጊዜ ወደ ክልል የማይመቻቸውን ጊዜ ሊኖር ይችላል እና እንነጋገራለን አንተም እንደምታውቀው ማለት ነው እንነጋገር እኔ አዲስ አበባ ላይ ሁለት መድረግ ካለኝ አንዱ ደግሞ ይዞ መሄድ ይችላል ምክንያቱም እዚህ ያለው እንዳይቋርጥ ማለት ነው ስለዚህ እንደ ደግብል ካስት አጋጣሚ የሆነውን የያዝኩት ካራክተር አሜሪካን ሄዷል ልጁ ስለዚህ የእሱን ካራክተር ያስኩና ጠብታው ቲያትር ያው ሙሉ ኢትዮጵያን የዞርንበትና በሚገርም ሁኔታ በጣም የሚገርም ታሪክ ያሳለፍንበት ነው በጣም ደስ ይል ነበር ቆንጆ ነበር በጣም በርካታ ሰዎች ይሳተፉበት የነበረ ቆንጆ ቲያትር ነው ስቲል አሁንም ዳግማዊ ፈጊሳ ሲያወራው ሰማለው ስለ አልቢኖ የፊልምና የቲያትር ስራ እኮ በነገራችን ላይ የማይለቅ ሱስ ነው ማለት ከውስጥ የማያወጣ የማይለቅ ሱስ ነው መቼም አንተም እኔ የምናውቀዋለን እና እንዴት አስችሎ ጥለህውልም አልክ እኔ በባህሬ ምን አይነት ባህር ያለ አንድ ነገር ጀምርና ያ ነገር መጨረሻው ድረስ ድረስ درس ሁሌም ነው መጨረሻው እስኪደርስ ድረስ በቃ ደረጃ ላይ በቃ በቃ እምለው ቦታ ላይ ስደርስ በቃ ልክ እንደ አንድ ፋይል አስቀምጣው አለ ይቀመጥና ወደ ሌላ እዚህ አይነት ባህሪ ያለው ብዙ ሰው ያለ አይመስለኝ የሚገለጥበት አለ በቃ አጋጣሚ ላይ ደግሞ አይተው ጥበብ አይደለ የሆነ ቦታ ላይ ይጠራል ነፍስ ሲተራት ከዛ በቃ ሪች ትሆናለ ይሄ እዚህ ጋር ያስቀመጥከው አለ ግን አለ የሚባል ደረጃ ላይ አድርሰው ሆነ የምትቆመው ከዛ በኋላ በምንም መንገድ ልጀምረው ብትል መጀመር ትችላለ አሁን መተወል እንኳን ባልችል ሀሳብ መስጠት ትችላለሁ አያሲ መሆን ይችላለሁ ማለት ነው ነበርክበታ አያሲ መሆን ይችላለሁ መተቸት ትችላለ ማየት ትችላለ ጥሩ ተመልካች ተስፋዬ ሲማ እንደሚለው ጥሩ ተመልካች መሆን ትችላለ ቢያንስ አሁን ባለው የቲያትራችን ሁኔታ አኩርፋል እንዴ ከማገር ኮራርፋል ራሱ ከሙያ እንደሁን ያለው ሁኔታ አስኮርፎ ሆን እንደ ጥላው የሄድከው ነው አው አሁን የአሁኑ ትንሽ አስቸጋሪ መስለኛል እንዴ ተሳስበው ይችላል ለምን እኛ ያኔ በፍቅር ነው የምንሰራው? ገንዘብም አስበን አይደለም አሁን እኮ ስክሪፕት ሲሰጥህ ስንት ሊከፈለኝ ነው ብለን ተደራድሩን ያኔ ግን ሰርተ አሳምነ መድረክ ላይ ታይተህ ከዛ በኋላ ይህን ያህል ክፈሉኝ ማለት ትችላለ እነሱም ደግሞ በቃ ይገባዋል የሚሉትን ነገር ያስባሉ እንደዛ አይነት ነገር አለ ውለታውን አይረሳም አርት ክልል ላይ ምናምን እንዳለ በቃ በጣም አሁን እንደውም ከአነሳልኛ እሱ በጣም ሊያስከፋኝ የሚችለው እሱ ነው ምክንያቱም ከአዲስ አበባ አዲስ አበባ ላይ እንደምትመለከተው አዳራሹ ውድ ነው ምን ውድ ነው ማስታወቂያ ውድ ነው ትንሽ ገንዘብ ልታገኝ የሚችለው ወጥተ ነው ወደ ክልል በየክልሉ ሀ አምስት አምስት ወደ ወደ ደቡብ ነው ወደ ሰሜን 25 25 ከተሞች በየቀኑ ነው ፐርፎርም የምታደርገው እየሰራ የምታገኘው ሳንቲ አለ ልክ በአመት የሰራህበትን እዛ ጋ ነው የምታገኘ አሁን ከደብረ ዘይት ናዝሬት እንኳን ሄደ ለመስራት ትንሽ ይከብዳል እንደ አሁን ላለህበት የዚህ የስዕልም የቅርጻ ቅርጽ ስራህም ተስፋ የገብሬ መነሻ ይመስለኛል እና እስኪ ስለ እውቂያችሁ ንገርኝ እስቲ የተዋወቃችሁ እንዴት ነበረ ተስፋ የገብሬ ማለት ወንድሜ ማለት ይችላለ ወንድም ነው በቃ ለኔ አኔ የተገናኘ ነው ሀገር ፍቅር ነው ያው በጠብታው ቲያትር ላይ አበጠብታው ቲያትር እዛ ሲል ነው እኔም ደግሞ ነብስ ወደ ስዕልም ተወስደኛለች ወደ ቅርጻ ቅርጹም ተስፋዬ ደግሞ የተሟላ ያው በሀገራችን የሚታወቅ ትልቅ ቀራሲ ነው ስለዚህ ከሱ ጋራ እግር ለእግር አብረን ሆነን በቃ እኔ ወደ ሌላ እንደሄድበት አይፈልግም ልክ እንደ ማለት ነው በቃ ቤተሰብ ነው ቤተሰብ ቤተሰብ አንድ ናቸው አሁን ወንድሞቼም እህቶቼም ከውጭ ሲደውሉ መጀመሪያ እሱን ነው የሚጠይቁኝ የዚህ ነው ቅርበታችንእና ቅርበታችን እና ከተስፋዬ ጋራ ብዙ ሀገሮች ላይ ብዙም ማሻራ ሰርፈናል ብዙ ስራም ሰርተናል የእሱም አስተዋጽኦ እኔ ላይ በጣም ቀላል አይደለም ያለኝን ነገር ይዤ ግን የበለጠ ፕሮፌሽናል እንደሆን መንገድ የሆነኝ አንድም እሱ ነው ተስፋዬ ገብሬ በዚህ አጋጣሚ ምስጋና ይገባዋል በጣም ባለበት ምስጋናው ይድረስህ እነ መስጋና ብሉሃል እጅግ በጣም ነው የማመሰግነው አርቲስት ተስፋዬ ገብሬ ወንድሜ ማለት ይችላል ከወንድሜ ጋር የሱን ያክል ቆይቻ ብሬ ቁጭ ብያ አላቅም ከእሱ ጋር ሻይን ጠጣለን ስንተቻች እንውላለን አብረን ሉኖረናል ስለዚህ በጣም ትልቅ ነው አስተዋጽኦ ደስ ይላል በጣም ወዳጅነት እንደዚህ አልፎን በበጎነት ሲወራ በጣም ደስ ይላል ለሌላውን በጣም ትልቅ አርአያ ነው የሚሆነው በጣም በተለይ የቅርጻ ቅርጽን ድፍረት ያየሁት በእሱ ነው መድፈር ይጀምርኩት እንድሰራ ሞቲቬት ያደረገኝ እሱ ነው እንደ አሁን በብዛት እየሰራቸው ያሉት የፋውንቴን ና የዋሻ ስራዎችን ነው ለምን እሱ የሚገርም ነገር አሁን ልክ ካነሳሁ አይቀር? የተለያዩ ቦታዎች ላይ እየተሰሩ እየታዩ ነው ያሉት እሱም ያው አሁን ባለው መንግስት ወዳጅነት ፓርክ አንድነት ፓርክ ምናምን እየተሰሩ ነው ያሉት እና እነዚህ ነገሮች ሲሰሩ የበለጠ መቀስቀስ ጀመረ ሁሉም ቦታ ላይ አሁን እኛ ሀገር አለመታደል ሆኖ ምን አይነት ነገር አለመሰለ አንድ ቦታ ያዩትን ነገር ነው ስራ አለን የሚሉ የሆነ የራስህ ሀሳብ ይዘህ እንኳን ብትመጣ ያስቀይሯል እኛ ነው ያችኑ ነው ይለዋል ለምሳሌሁበየቤቱ ዋሻሻፋሽንሲሆንጸሎት ቤት አሁን እዚህ ከተማ ውስጥ ከሀያ በላይ ዋሻ ስርተናል ጸሎት ቤት ብቻሎትሎት ቤት እና መናፈሻ ስትል የሆን አርቲፊሻል ድንጋይ ምናምን እንደዚህ እንደዚ አይነት ነገሮች በርካታ ነገሮች እየሰራን ያለነውእና የበለጠ እንደውም በቃ ስለ ዋሻ የተለየ ነገር ሆነን እኛ ራሳችን እና አሁን በጣም ብዙ ቦታ ላይ እሱን እየሰራን ያለነ አሁንም ጠንካራ ለመሆን ስፖርት እየሰራ ነው እኔ ደግሞ እንዲያደግ ምረዳው እንዴ ነው በዛ ላይ ጣፋጭ ነው ክኖር አንኳር አሁን ይጣፍጣል የተስማሙ ይመስለኛል ከተፈጥሮ ንጥረ ነገሮች ዝንክ የተዘጋጀ ክኖር አንኳር ሲገባበት ሽሮ እጅግ ጣፋጭና በንጥረ ነገር የበለጸገ ይሆናል ክብሯን ተመልካቾቻችን እየተከታተላችሁ ያላችሁት ጥበብ በፋና የተሰኘውን የመዝናኛ ፕሮግራማችንን ነው እስቲ ደግሞ ስለ ሞዛይክ ስራ አውራኝ እንዴት ነው ሞዛይክም ትሰራለህ እንዳየወት ከሆነ ምን የተለየ ጥበብ ይፈልጋል እንዴ እንዴት ነው ያው ነው ተመሳሳይ ቢሆንም ያው ሀገራችን ውስጥ ብዙ ጊዜ ማቴሪያል አታገኝ ይህ በደንብ ለመስራት ፉል ከለር አርገ ለመስራት ብዙ ሴራሚኮችን እና ሞዛይኮች ራሱ ሞዛይኩን ራሱን እየቀጠቀጥክ ምናምን እየሰባበርክ በርክ ስለምትሰራ እነዚህ ነገሮች ብዙም አይገኝ በብዛት ስለማይገኙ ባሉት ነገሮች ነው የምንሰራው አቅርቦቱ ብዙም አይደለም እንጂ ውጭማ በማተሚያ የሚታተማለ ሞዛይኩን ራሱ ታሳትመዋለ ስዕል ልቀ ታትሞ ይመጣል ል ማለት ጠጠር ነው ወደ አርቱ ስትገባ ነው ከበድ የሚለው እና እሱ አርቱን እንሰራለን በርካታ የሚኒስቴር መስሪያ ቤቶችንም ትሰራለህ እና የቴቶቹን ሰርተሃል እንደው ጥሩ ጥንካሬ ብርታ ትሰጥተውኛል የምትላቸው እሱ በዚህ በዋሻው ስራ እንግዲህ ብዙ ስራ ሰርተናል የተለያዩ ቦታዎች ላይ እና አንዱ ክብርት ሙፈሪያት ቢሆን ነው እሱ የኛ ስራ ነው እዛው ስር ደግሞ በጣም በርካታ የዋሻ የምናምን ስራዎችን እንደዚሁ ሰርተናል ምክንያቱም ሰውም ደስ የሚል ነገር አሁን ከላይ ሲጀመር ስራ ብዙ ጊዜ ወደ ኦዲንስ ሄድ ጥንት ነው ከመንግስታቶቻችን ሲጀመር ለዛ ነው አሁን ዋሻን በብዛት እየመጣ የመጣው መጀመሪያ አንድነት ፓርክ ስለተሰራ አንድነት ፓርክ ጋር ወይ ደግሞ ሌላ ሌላም ቦታ ላይ ስለተሰራ እኛ ድሮ ጀምሮ እየሰራን ነው መታወቅ የጀመረው አሁን ስለሆነ ነገር ያው እዛ ያየነው እዛ ስለሚሉ እየበዛ መጣ እንደው የአንድነት ፓርክንም ቤተ መንግስቱንም የሆነ እንትን ብልህም ራስ ሼፓ ፓርግ የሰራኸው አለመስለ አንዳንድ ስራዎች ሰርተናል ዛ ለምሳሌ እንደ አክሱም አክሱም አውልት እዛ ውስጥ የነበረው አክሱም አውልት በቃ በእኛ በሙያችን ምዘና የምናየውን ነገር እያየን እያስተካከልን የተሻለ ነገር እየሰራን ያለ ነው ወደ ኋላ ልመልስህና ከተማ ከተስፋ ጋር ለስራ በተጓዛችሁበት ወቅት ሁዩ ሰውንስ ሁዩ ሰው ጠርጋለሁ ብለህ

ያቀልልናል ኩይሳ ማለት ስለ ኩይሳ እኮ በጣም ብዙ ያልተባለለት ነገር ነው እንደ ዛፍ ነው የሚያድገው በጣም ግን እሱ ምንድን ነው ስንት አመት ያለው በቃ ከሲሚንቶ ይጠነክራል መኪና ቢጋጭ መኪና ይጎዳል እንጂ እሱ አይፈርስ ምንም አይሆንም ስለዚህ ይህንን አንስተን በደንብ አጥንቸው ነው ይህን አንስተን እዛ ውስጥ ሞልተንሲሚንቶ ማለት ነው ስለዚህ አርማታ እናፍርስ ብዬ ማፍረስ ጀመር ከመሀል ኮብራ ነው እንደዚህ በቃ አንገቱን እንዲህ ብሎ ይወጣው እኔ በፊልም ነው ማቁ አካባቢውን ጥለህ ጠፋ አልጠፋውም ዘራፍ ማለት ሲገባኝ እዛው ግን ምን አደረጉ በአካፋ ዶማ ምናምን ይዘዋል ልጆቹ በቃ በአካፋ ምና እንደበደቡት ያቁታል እነሱ የኖሩበት ስለሆነ እዛው እና ገደሉት የሚገርም ነው ከዛ እሱንም ያው ያስብ ነውን ያው ማለት ሙያው በጣም ቻሌንጅ ይፈልጋል ብዙ ቻሌንጅ ይፈልጋል ወደዚህ እየተዘዋወራችሁ ስለምትሰሩ ከቦታ ቦታ የተለያየ ሁሉም ሀገር ማለት ይችላል ሞያሌ ያልገባንበት የለም በጣም ሞያሌ ለአርት ስራት ለዋሻ ስራ ወይ ለምናም ተብሎ የሚካሄድበት ሀገር አይደለም ምክንያቱም ሩቅ ነው አንድ ቃለ ማግኘት ራሱ ምናልባት አዲስ አበባ ደውለህ ከዛ በኋላ እስኪመጣ ልከውልህ ተጠብቀን ልቁጭ ሊፈጅ ይችላል አንተ ተቀመጣለህ ብዙ መስራት እየቻልክ አዎ አዎ ቻሌንጅ ነው አዎ ከባድ ነው ትልቅ መስዋዕትነት ይፈልጋል ሻሸመኔስ አንዴ እንደ ሆቴል ውስጥ ተኝታችሁ ተደርምሶ ወደቀ መሰለኝ የጀመራችሁት እንዴት ነበር ነው አይ ሳይ እንዴት ነበረ በጣም በጭቅጭቃ ለፍታችሁ እንደዛ ተደክሞ ተሰርቶ በጣም የመጀመሪያ ደግሞ እሱ ስራ እኮ ይገርማል በዲዛይን ላይ የሆቴል ዲዛይን ላይ እሱ በቃ እና እንደ ጎጆ ነገር ነው ብሪክ ምናምን ምናምን ያለው ማለት ነው ይሄ አላሙዲን የሚያመርታቸው ብሪኮች አሉ ይሄ ሃይድራፎም የሚባሉት በሃይድራፎም ነው በጣም የሚገርም ስራ ነው እስካሁን አለ አላፍርስ ብሎ አስቀምጠውታል ሰዎች በጣም ወደውት ማለት ነው እና ሰራ ነው ዋርካ ይባላል ቤቱ ራሱ ዋርካ ነው የሚባለው እና ካጠገቡ ትልቁ ዋርካ አለ በጣም ግዙፍ ለካ ይሄ ትልቁ ዋርካ የአገር በቀሉ ማለት ነው እድሜ በጣም እድሜ ነው ወይራ እየበላው ነው የሚያድገው ይሄን ታሪክ ምን ናቸው የሚነግሩኝ እሺ እሱን እየበላው እና አብሮት ያድጋል ውስጥ ማለት ነው እሺ እየበላው ሲሄድ በዚህ ሳይድ ያለውን ያሳሰዋል ማለት ነው ኦኬ ሳይድ ሰርተን ሰርተን በቃ ነገር ስራው አልቋል ጨርሰናል ከዛ ሂሳብ እንት ለማወራረድ ነገ መተቸት አለበት ተብሎ በቃ እየተዘዋወረ ምናምን ሊታይና እንከንም ካለው እንከን ሊወጣለት በቃ እና ይሄ ይሄ አዎ አጋጣሚ ሆኖ ደግሞ እንደዚህ አይነት ስራ ስላልተለመደ ሰዎቹ በትንሽ እንከን በጣም ብዙ ነገር ይዙባል በቃ ይሄ ኳል ስራ ምክንያት እንደዛ እንደዛ ሊሉህ ይችላሉ ከዛ እሱ ነው የሚጠብቀው ነው በነጋቶ ላይ ስንነሳ ያንን የሚያክል ዛፍላው ላይ ወድቆበት የለም ቤቱ እንደገና አንስተ የዓለም ገነት ቆርቆሮ ነው በካሪ በጣም ብዙ ነው በጣም ዛዛእሱን እንደገና ሪስቶር አድርገን ነው ዋጋችንን እንትን ያለውእና እንደዚ አይነት ነገር አጋጥመሆን አለክ ነው መስፍኔ እንደው የስራ ሁኔታ የዓለም አቋረጥ ከአገር አገር እየተዘዋወርክ ከአገር ሀገር እየዞርክ ነው የምሰራው ደግሞ አንድ ስራ ይዘ ስትሰራ ለምሳሌ ያህል ዛሬ ድሬዷ ላይ እየሰራህ ነው ድሬዷ ላይ ስትሰራ አስራአምስት ቀንም ልትቆይ ትችላለ አንድ ልትቆይ ትችላለ ስራ ውስጥ ያልቅ የስራው ሁኔታ ነው የሚወስነው እና ስራ እንዲህ ከሀገር ሀገር ያዞርሃል የኑሮ ሁኔታ ምን ይመስላል እንዴት ነው እስቲ ስለ ቤተሰብ ሁኔታ አዲስ አበባ ነው እንደነገርኩ ከሰው ጋር የምትግባባበትም ጊዜ የለም እንኳን ለዛ አደለም ቁጭ ብለም ሻይ ቡና የምትልበት ይጠፋ የተራራቅ ነው ብዙ ጊዜ ነው ከአንተ ጋር ረጅም ጊዜያችን ነው ረጅም ጊዜ ግን ምንድን ነው አሁን ከንትን የመጣት የመጣሁት ከድሬዳ እንኳን መጥቼ አሁን አርባ ምንጭ እየደወሉ ነው ወደ አርባ ምንጭ ለመሄድ ማለት አየር ላይ ነው ማለት ነው ያለሁት አየር ላይ ነው ግን ምንድን ነው መሰለ እንዲሁ በሩቻ ነው ኑሬ ግን አዲስ አበባ ላይ ነው ምኖሮ በትክክል ለቤተሰብ ለመኖር በሚያመችኝ ሁኔታ እየኖርኩ ነው ያለሁት በቂ ነገር አግኝ በፊት ሄጄ ወርም ሁለት ወርም ልቆ ይችል ነበረ አሁን ግን እዛ ቦታ ላይ ልጆች አሉ የሚገባቸው አርት ውስጥ ያሉ ለየኔን ስሜት ሊረዱ የሚችሉ ልጆች ቦታው ላይ አስቀምጫለሁኝ ሄጄ አንድ ጊዜ ነው አሳይቻቸው እመጣለሁኝ ያልገባቸው ነገር ካለ ያችን ትተው ሌላ ነገር እንዲሰሩ አደርጋቸውና ከዛ ስመለስ ደግሞ እንደገና እያስተካከልኩ እንዲያልኩኝ ሁሉም ጋር እየደረስኩ እመጣለሁ ማለት ነው ስለዚህ ለማካሄድ ስራውን ብዙ የከበደ ነገር የለም በዛም ላይ ወተህም ብዙ መቆየት አትፈልግም ለምን እዚህ ልጅ አለ የምትናፍቅ ልጅ አለች ወደ ልጅህ መመለስ ትፈልጋለ ወደ ቤት ወደ ልጆች እመጣለኝ ከእነሱ ጋር ደግሞ የምታደርገው ቆንጆ ነው ደስ ይላል ወተ የምታርፍባቸው ናቸው እነሱ ለቤተሰብህም ጊዜ ትሰጣለ በደም እንደው ህይወት ቅብብሎሽ ነውና መቼም ማንተም ስትጀምር እንደዚሁን የጀመርከው ከስር እያልክ እየለመድ ከስራውን አሰሪህን እየተከተልክ እንዴት መስራት እንዳለብህ እየቀ ውስጥህ ቢኖርም ማለት ነው ውስጥህ ያለውን እያየህ ነው የምታሳድገው እና እያሳደግክ እዚህ ደረጃ ደርሰሃል አሁን ከበታችህ ላሉትስ ይህንን ሙያ ማቀበል አለብኝ ብለህ ታምናለ እንዴት ነው ትውልዱ መቀበል አለበት ምክንያቱም መቀጠል ስላለበት አሁን አሁን ራሱ እየሰራ ያለው ላይ ነው ብዙ ልጆች አሉ ስራውን የሚሰሩ ልጆች በየሳይቱ አንድ ሁለት ሶስት ሳይት አለን እዛ ላይ ልጆች አሉ እዛ ላይም ጠንካራ ጠንካራ ልጆች አሉ እንዲሁም ጓደኞችም አሉ ወደ ስራው ለስራው ቅርበት ያላቸው የስዕል እርጥ ቢሆኑ ማለት ነው ለስራው ጥሩ ቅርበት ያላቸው በቀላሉ ልታዋዳቸው የምትል አይነት ሰዎች አሉ እንደዛ አይነቱ ሰዎችን አስቀምጬ የሰራው ነው ግን ምንድን ነው ቻሌንጅ የሆነብን ደግሞ እሱ ላይ ያለሙያቸው ደግሞ ዝም ብለው የሚገባሉ አሁን ፋውንቴን ስትል ውሃ ከሆነ ቦታ ላይ ሲፈስ ነገር ነው የምታየው ቧንቧ ሰሪው ውሃ ሲፈስ ካየና አንተ የሆነ ነገር ስትገጣጥም ካየን የምሰረዋሉ ብሎ ይጀምራል ቀላል አሁን ትልቅ ፈተና የሆነብን ነገር ይገባና ከዛ እሰራለሁ ይላል ሰዎቹ የሚያምኗቸዋል የሚገርም ከእኛ ይልቅ እነሱ ደቡ ይታመናል ውሃ ስለሚሰሩ ከዛ ይገጣጥሙ ምናምን ይሉና ያዩትና ልክ አደለም ጥለው ይሄዳሉ ምክንያቱም የመጀመሪያው ክፍያ እነሱ ቧንቧ ከሚሰሩት ሳንቲም የተሻለ ስለሚሆን ያችን የመጀመሪያውን ይዘ ይሄዳል እኛ ስንሄድ አንደኛ የዲዛይን ሁለተኛ የዲሞሊሽ የማድረግ የማፍረሻ ሶስተኛ የመስሪያ አራተኛ ያሉ ጥቃዎች ጠቅላላ ጥቅም ላይ አይውሉ እንደ አዲስ ነው የምንሰራው ከዛ ይልቅ እኔ መመክረው ምንድን ነው እነዛ ሰዎች እኛ ጋር ቢመጡ ቢማሩ በጣም ብዙ ጊዜ ሞክረናልበቲቪ ሁሉ ወደ ሰባት ፕሮግራም ነበረኝ ሰባቱ ፕሮግራም ላይ የሚያሳየው ስለ ፋውንቴን አሰራር በቃ ሌላውም ሰው ኖርማልም ሰው እንዲመለከተው ማለት ነው አይቶ ልክ አደለም ብሎ እንኳን ሀሳብ እንዲሰጣቸው መስፍንዬ ማለት ከድሬዷ ነው አውሮፕላን ትኬት ቆርጠ ስራህን አቋርጠ ስጠራህ እሺ ወንድሜ ፈቃደኛ ነኝ ብለህ ያለህን የተጣበበ ጊዜ ሰውተህ እዚህ ስቱዲዮ ድረስ የመጣህልኝ በእውነት በጣም እግዚአብሔር ያክብርልኝ በጣም አድርጌ ነው የማመሰግነው ግን ፕሮግራሜን ከመቋጨቴ በፊት እንደው ይሄ ቀርቶኛል የማስተላልፈው መልእክት አለ የምትለው ካለ ይኸው ልስጥህ በጣም ነው የማመሰግነው ነው ካለ አክብረኝ ስለጠራኝ እጅግ አመሰግናለሁ ሌላ ጊዜ እንደተተጋ በጣም ጊዜ አጥቼ ብዙ የቀረቡባቸው ፕሮግራሞች አሉ እና እዚህ ፕሮግራም ላይ ልመጣ የቻልኩት የአንተም ወንድምነት እንደገና ፕሮግራሞችን የማይቻሉ እጅግ በጣም በጣም በተለይ በዚህ በዚህ ሳምንት ውስጥ ያንተን ብቻ ነበር ሳይየ ነበር ቀን ጀምሮና በጣም ቆንጆ ነው ደስ ይላል የሁለት ሙያ ባለቤቶችንም ያቀርብክ ምታወያየው ልክ እንደኔ እነሱ ነገሮችም እንዲበረታቱ በጣም አደራ ከማለት ጭምር ጋር ምክንያቱም ብዙ የተደበቁ ሰዎች አሉ ብዙ መውጣት ያለባቸው ሁለት ሙያ ይዘው እነሱ ነው እንደገና ጠፍቶ ይቀሩ እነሱ ማነሳሳት ከተቻለ አንድ ሰው እንኳን ቢገኝ ቀላል አይደለም ስለዚህ እሱ ብርታት እንዲቀጥል እፈልጋለሁ አንደኛ ሁለተኛ ለዚህ እዚህ ደረጃ ላይ ላበቁኝ ሁሉ አብረው ለሚሰሩትም ጭምር በጣም እጅግ በጣም አድርግ ያመሰግናለሁ እና ሰውም ቅቡልነቱ ደስ ይላል የምትሰራውን ስራ ይቀበሏል ቻሌንጁ አልፏል አሁን እኔ ጋር በፊት ነበር በፊት አስቸጋሪ ነበር አሁን ግን በጣም ጥሩ ነገር ነው የሆነው ምክንያቱም ሰው ይወደዋል ስራውን ይፈልገዋል ኢንተርቴን ማድረግ ይፈልጋል ሰው ያ ሁሉ ነገር ስላለ ለኦዲንሶቻችንም እጅግ በጣም ነው ማመሰግነው ለኔም ክላይንቶች በጣም አመሰግናለሁ ከሁሉ በፊት ግን ሀያሉ እግዚአብሔር የተመሰገነ ይሁን አመሰግናለሁ ክቡራን ተመልካቾቻችን ከቅርጻ ቅርጽ ባለሙያው ና ከሰአሊ መስፈና ይፎክሩ ጋር የነበረን ቁይታ ይህን ይመስል ነበረ ሳምንት በአዲስ እንግዳ እንጠብቃችኋለን ሳምንቱ መልካም መልካሙን በጎ በጎን የምንሰማበት የሰላም ሳምንት እንዲሆንልን እየተመኘን ፈጣሪ ኢትዮጵያና ህዝቦቿን ይባርክ ሰላሙ ነው